ጥቅምት 24 2013 ዓመተ ምህረት ምሽት የሀገር ደጀን የህዝብ አለኝታ ሆኖ በሐሩር በረሃ በቀበሮ ጉድጓድ ተወስኖ ለእናት ምድሩ እየተዋደቀ በኖረው የኢፌድሪ መከላከያ ሰራዊት ሰሜን እዝ ላይ አሳዛኝ ክህደት ሲፈጸም ጥቃት ከተከፈተባቸው የእዙ ክፍለ ጦሮች አንዱ 5ኛ ሜካናይዝድ ክፍለ ጦርም የተኩስ ርምታ ተከፈተበት። ባላሰብ ነው ባልገመት ነው አብረን የጋራ ስራ እየሰራን ባለንበት ወቅት ረጅም ጊዜ አብረን በነበርነው ከባቢ ቦታ እንደዚህ አይነት ጥቃት ይፈጸማል ብለን አላሰብንም አልገመትንም። ግን ደግሞ ጽንፈኛ ቡድኖች ባላሰብነው ጊዜና ሰዓት ጦርነት አውጆብናል። የክፍለ ጦር አዛዥ ብርጋዴር ጀነራል ሙራለም አድማሱ እንደተናገሩት ይህ ማዘዣውን ዳንሻ ከተማ ላይ ባደረገው ክፍለ ጦር ላይ የህወሓት ታጣቂ ቡድን ያልተጠበቀ ጥቃት ታሪክ ይቅር የማይለው ክህደት ፈጽሞበታል። ክፍለ ጦሩ በሰፈረባቸው ቀጠናዎች በሁሉም ቦታዎች ቲሞች ባሉበት፣ ጋንታዎች ባሉበት፣ ሻምበሎች፣ ብርጌዶች ባሉበት በሁሉም ቀጠናዎች በተመሳሳይ ሰዓት ውጊያ ከፍቶብናል። በታንከኛም በአየር መቃወሚያም ይህን በትንሽ የውሃ ነጥብ የሚጠብቁ ቲሞች ላይ ጭምር። እንደ ክፍለ ጦር አዛዥ ገለጻ የህወሓት ሽፍታ ታጣቂ ቡድን በሁሉም የሰሜን እዝ ቀጠናዎች ጥቃት ሲፈጽም ሁለት ዓላማዎች ነበሩት፤ የእዙን ትጥቅ መዝረፍ፣ ሰራዊቱን መበተንና የአማራ ክልልን አጥቅቶ ሀገርን ወደ ትርምስ መክተት መስሏቸው ትጥቆቻችን ለማስቀረት ነው አጀንዳቸው። ሌላ አጀንዳ የላቸውም። ትጥቆቻችን ያስቀራሉ፣ ከዛ በያዙት ትጥቅ ማጥቃት ነው፣ ከዛ በኋላ ኢትዮጵያን መበታተን ነው። እነዚህን ዓላማዎች አንግቦ ጥቃት የፈጸመ ቡድን ከቅዠቱ አንዱም አልተሳካለትም። በ5ኛ ሜካናይዝድ ክፍለ ጦር የከፈተው ጥቃት በክፍለ ጦሩ አባላት ታላቅ ተጋድሎ ክፍለ ጦሩ ከበባውን ሰብሮ ከመከላከል ወደ ማጥቃት ተሸጋግሮ የሽፍታውን ቡድን ታጣቂ ኃይል ሙሉ በሙሉ ደምስሷል። ለሶስት ቀን ያ ሁሉ ኃይል በየቦታው ያለ የኛ ትንሽ ዩኒት በተደጋጋሚ ማጥቃት የሚያደርግን ኃይል እየተከላከሉ ነው የሰነበት ነው። ያ በመሆኑም መጨረሻ ላይ ኃይል ደርሶ ውጊያው እነሱ ባሰቡት ሳይሆን አሁን እኛ ባሰብ ነው እየሄደ ነው ያለው። ተከላክለን አቆይተናል። መከላከያ አመራሮቻችን በፍጥነት ኃይል እንዲደርስ አድርገዋል። ህዝባችን ደርሷል። አሁን እነሱ ባሰቡ ሳይሆን እኛ ባሰብ ነው ውጊያው እየሄደ ያለው። ትጥቆቻችንን በእጃችን ነው ያሉት። ሁሉም ነገር በተሻለ መንገድ እየተመራ ነው ያለው። በዚህ 3 ቀናትን በፈጀ ውጊያ የ5ኛ ሜካናይዝድ ክፍለ ጦር ምንም አይነት ትጥቅ እንዳይዘረፍ በማድረግ የህወሓትን ታጣቂ ቡድን አንበርክኮ በአራት ከተሞች ሰፍሮ የነበረውን ታጣቂ አባሮ ከተሞቹን ሙሉ በሙሉ ተቆጣጥሯል። ከሰረቋ ጀምሮ ከብድብዴ ጀምሮ እስከ ባከር አሁን የኛ ኃይል ነው ያለው። ይቀጥላል። ክፍለ ጦሩ ይህንን አኩሪ ድል ሲቀዳጅ የትግራይ ህዝብ ከሰራዊቱ ጎን ሆኖ እንዳገዘው በህወሓት ታጣቂ ቡድን የታወጀውን ጦርነት እንደማይቀበለውም ያረጋገጠበትን ድጋፍ ለሀገር መከላከያ ሰራዊት ማሳየቱንም ብርጋዴር ጀነራል ሙሉ ዓለም ተናግረዋል። እኛ ከትግራይ ህዝብ ጋር አብረን ነው የምንሰራው። የትግራይ ህዝብ አሁንም ከጎናችን ነው፣ ጥላታችን አይደለም። እኛን ደግፎ አቅፎ ሲርበን ምግብ ሰጥቶን አልጋውን ለቆ ቡና ሲያስፈልገን ቡና ፍልቶ ስንሞት አብሮ ተሰውቶ በጣም ነው የዳንሻ ህዝብ ይረዳል ያገዘን። ከከባ ከወጣን በኋላ ሆይ ብሎ ነው እዚህ ጋር መጥቶ ይደገፈልን። እና
ህዝቡ እንዴ በቀላሉ ይሄ ነው ብለህ ልትገልጸው አችልም። ጦርነት እንደማይፈልግ በዚህ መረዳት ይችላል። ከበባውን ሰብሮ ጥቃቱን መክቶ ሊዘርፈውና አዛዦቹን ሊያጠፋ ሰራዊቱንም ሊበትን የመጣውን የህወሓት ታጣቂ ቡድን የደመሰሰው የሰሜን እዝ 5ኛ ሜካናይዝድ ክፍለ ጦር አሁን ክራቀር ከተማ ንጉስ ዳንሻ በአከር ብድብዴና ሁመራን ከሌሎች ክፍለ ጦሮች ጋር በመቀናጀት ተቆጣጥሮ የድልግስጋ ሲሆን ቀጥሏል።